Abrelo, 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 Abrelo. ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም ሁሉ መልካም ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬው ቃል በገባውላችሁ መሰረት በባለፈው ቪዲዮ ላይ ዲቪ 2020 እንዴት እንደሚሞላ ሳይቻችሁ ነበር። እዛ ቪዲዮ ላይ እንዴት ቼክ ማድረግ እንደምትችሉ ነገራችሁ ነበር። ዛሬ ቼክ የምናደርግበት ቀን ነው። እንዴት እንደሚደረግ ስልኬ ላይ ገብቻ ያሳያችኋለሁ። ኮምፒውተር የምትጠቀሙ ሰዎች ካላችሁ ተመሳሳይ ነው። አንድ አይነት መንገድ ነው የምትጠቀሙት። ብቻ ስልኬ ላይ ገብቻ ያሳያችኋለሁ። በመጀመሪያም ብራውዘራችንን እንከፍትና እኔ እዚህ ጋር ጉግል ክሮምን እንከፍታለሁ። ከዛም ዲቪ ሎተሪ ብለን ሰርች እናደርጋለን። ከሚመጡልንም የብዙ የዌብሳይት አማራጮች መካከል ይሄኛውን ኤሌክትሮኒክ ዳይቨርሲቲ ቪዛ ሎተሪ የሚለውን እንመርጣለን። ሊንኩን ዲስክሪፕሽን ቦክስ ላይ ስለማስቀምጥላችሁ ምንም አትጨናነቁ። ዲቪ 2020 እና 2019 የሞላችሁ እዚህ ጋር ቼክ ለማድረግ ቼክ ስታተስ የምትለዋን ንኳት ይላል። እዚህ ጋር ሰማያዊ ያለችውን ነካታለን። እዚህ ጋርም ኢንትሪ ስታተስ ቼክ ኢንስትራክሽን ይለናል። ይሄ ማለት ቼክ ለማድረግ የሚያስፈልጉን ነገሮች ምን ምን እንደሆኑ ይነግረናል። እነሱም ምንድናቸው? ኮንፎርሜሽን ነምበር ዲቪ ስንሞላ ያኔ የተሰጠን ኮንፎርሜሽን ነምበር፣ በመቀጠል ደግሞ ላስት ፋሚሊ ኔም ወይም የአያታችንን ስም ነው የሚፈልገው። ከዛ year of birth ይለናል። የተወለድንበትን ዓመተ ምህረት እናስገባለታለን። ከታች ኮንቲኒው የምትለዋን ነካታለን። የመጀመሪያውም ላይ ኮንፊርሜሽን ነምበራችንን እናስገባለን። ቅድም እንደነገርኳችሁ ያኔ ዲቪ ስንሞላ የኔ ቪዲዮ እያያችሁ ዲቪ ሞላችሁ ካላችሁ እዛች ጋር ስክሪንሻት አድርጋችሁ እንድታስቀምጡት ወይም ደግሞ በጥሩ እጅ ጽሁፍ አሪፍ ቦታ ቁጭ እንድታደርጉት ነገራችሁ ነበረ። እሷን ቁጥር ነው እዚህ ጋር የምታስፈልገን። እዚህ ጋር እሱን እናስገባለን። ከሱ በመቀጠል ሁለተኛው ላይ ደግሞ የአያታችንን ስም እናስገባለን። በሶስተኛነት ደግሞ year of birth ወይም የተወለድንበትን ዓመተ ምህረት እዛ ዲቪው ላይ ሞላነውን ዓመተ ምህረት እንሞላዋለን። እዚህ ጋር የመጨረሻው ፓርት ላይ ደግሞ authentication የሚል አለ። እሱ ምንድነው? እዚህ ጋር የምታዩቸውን ፊደሎችና ቁጥሮች በድጋሚ መጻፍ ነው። ሁሉንም ነገር በትክክል ከሞላችሁ በኋላ ከታች ሰብሚት እንለዋለን። እዚህ ጋር እንደምታዩት based off the information provided the entry has not been selected ይላል። እድለኛ አይደለም ማለት ነው። እኔ ነገር ግን እናንተ ጋር ከተቀበሏችሁ ኮንግራቹሌሽን ብሎ ነው የሚመጣላችሁ። ብቻ ለሁላችሁም ከልቤ መልካም ምኞት እመኝላችኋለሁ። ያው የኔን እንዳያችሁት ነው አልደረሰኝም። እናንተ ግን እንደሚደርሳችሁ ተስፋ አረጋለሁ። መልካም እድልላችኋለሁ። በሌላ በአሪፍ ቪዲዮ እስከምንገናኝ ቪዲዮን ላይክ አድርጉት፣ ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ፣ እንዲሁም ለጓደኞቻችሁ ሼር አድርጉትና እነሱም ቼክ እንዲያደርጉ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ። ፈታ በሉ። ቻው።